የሰሞኑን አዲስ ዝግጅትን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። በዛሬው ዝግጅታችንም ቤዛ የተሰኘ የብርሃኔ ንጉሴ ፊልምን እንዳስሳለን። ይህ ፊልም እውነተኛ ታሪክ እንደሆነ ተነግሮናል። ስለዚህ ፊልም አሰራር፣ ዝግጅት እንደዚሁም ስለ ምርቃት ስነ ስርዓቱ መረጃዎችን ወደ እናንተ እናደርሳለን። ከዛ ውጭም ደግሞ ይህ ፊልም የእውነተኛ ታሪክ ከመሆኑ አንጻር ባለታሪኳን አግኝተናታል እና አንዲት ሴት ናት፣ እሷንም ኢንተርቪው አድርገናል። ይህንንና ሌሎችን ወደ እናንተ እናደርሳለን። ቆይታችሁን ከሰሞኑ አዲስ ጋር አድርጋችሁ ተከታተላችሁ። በአዲስ አበባና መቀለ በሚገኙት የኤድና ሞል ሲኒማዎች በቅርቡ የተመረቀው ቤዛ የተሰኘው ፊልም የስለላና የጦርነት ዘውግ አለው። ይህ ፊልም የሁለት ሰዓታት ከ15 ደቂቃ ርዝመት ያለው ሲሆን በአክሱም ፒክቸርስ የቀረበ ነው። ፊልሙ በተለይ በህወሓት የፖለቲካ ፓርቲ ውስጥ የወታደራዊና ፖለቲካዊ ብቃት ስለነበራት አንዲት አዜብ በቀለ ስለተሰኘች ሴት እውነተኛ ታሪክ ያተኩራል። ከምቲ ኣብ ታሪክን ሕግታት ውድና ተጻሒፉ ዘሎ ቤዛ ፊልም ላይ እንደሚታየውም ይህች ሴት የበረሃ ታጋይና መሪ ደረጃ የሚባል ብቃት ያላት ብትሆንም የኋላ ኋላ በትግል ጓዶቿ በሚሰጣት የስለላ ስራ ኃላፊነት ስትፈተን ትታያለች። አቤታዊ ጸጉር ግን ቶሎ የሚያድግ ይመስላቸው? ኮንበዴ ጸጉር በተሻለ ፍጥነት ያድጋል። ፈተናዋ እጅግ የሚበረታባትም የበረሃ ጓዶቿን ትታ ከተማ ለስለላ ህዋስነት የተመረጠችበትን ተግባር ለማሳካት ወደ ከተማ መግቢያ ሊሆናት የሚሰጣት ምክንያት ሙሉ በሙሉ የማንነት ለውጥን የሚጠይቅ በመሆኑ ነው። ናይ ሴክስ ስምዒት ኣለዋ ኢልኩም ዲኹም ንዓይ መሪፅኩም? ብምንታይ መዐቀኒ? እንታይ ስለ ዝገበርኩኡም ንዓይ ደፊርኩምኒ? ቤዛ ፊልም ላይ እንዲህ እያለ የአዜብ በቀለ እውነተኛ ታሪክና የህይወት እጣ ፈንታ ይታያል። የቤዛ ፊልም ታሪክን ለማጥናት ለመጻፍና ለማዘጋጀት 2 ዓመታትን ፈጅቷል። የቀረጻ ቀናቱም የ33 ቀናትን ጊዜ ወስዷል። የፊልሙ ድህረ ቀረጻ ስራም በሆሊድ እንደተዘጋጀ ተገልጿል። የምርቃት ስነ ስርዓቱ ፊልሙ በኤድና ሞል ሲመረቅ ለየት ያለ በተለይ ደግሞ ሴቶችን ብቻ የጋበዘ የምርቃት ስነ ስርዓት እንደሆነ ነበረ የተመለከትኩት እና ያንን ማድረግ ያስፈለገበት ምክንያት ምንድን ነው? ሁለት ነገር ነው። አንደኛው ከፊልሙ ሀሳብ ጋር የተገናኘ ነው። በሴት ላይ የተመሰረተ ፊልም ነው። ስለዚህ ሲመረቅም ሴቶችን ሴሌብሬት ለማድረግ ለማክበር ነው። ሁለተኛ ደግሞ ለየትም እንዲል ነው፣ አነጋጋሪም እንዲሆን እና ግን ወንዶችም ነበሩበት። በኋላ መጨረሻ ላይ ድንኳን ሰብረው ገቡ ወንዶች። የወንዶች ተጽዕኖ አሁንም እንዳለ አይቻለሁ። የሚስቶቻቸው የእህቶቻቸው ካርድ እየነጠቁ የመጡም ነበሩ። ብዙ ታሪኮች እንሰማለን እና ይችን በተለይ መዞ ፊልም ለመስራት ይህን ታሪክ በተለይ ለመረጥከው? ታሪኩ በጣም የሚገርም ታሪክ ነው። እንዲያውም እኔ እዛ አካባቢ ትግራይ ስለተወለድኩ እና ለታሪኩም ለባህሉም ስለቀረብኩ እኔ ይህንን ሰራሁት እንጂ ማንም ፊልም ሰሪ ቢሰማው ሊሰራው የሚፈልገው አይነት ታሪክ ነው። ለምን ለየት ያለ ነው? ትግል ላይ ሴቶች ታግለዋል። ያ በጣም የማይከፈሉት መስዋዕትነት አስገራሚ ነው። ስራሱ በእነሱ ዙሪያ እንድትሰሪ ያደርግሻል። ከዛ ሳስብ ሴቶች ያላደረጉት ነገር የለም ትግሉ ላይ። የአዜብ በቀለ ታሪክ ደግሞ ያንን በፖለቲካዊም ወታደራዊም ጀግንነታቸውና ከዛም በላይ ድርጅቱ ይሰጣቸው የነበረ ከባድ ኃላፊነትና ተልእኮ ለማስፈጸም የሚከፍሉት የነበረው መስዋዕትነት ኮሚትመንታቸው የሚያሳይ ነው። ስለዚህ የሁሉም ሴት ታጋዮች ታሪክ እና ይሄ ኮሚትመንት ያሳያል በሚል ነው የእሷን ታሪክ የመረጥኩት። አዜብን ተክታ ሰላም እንድትጫወት ለምንድን ነው የተመረጠችው? አዜብ የሚመስሉ ሴቶችም ሙከራ አድርገን ነበረ፣ ግን እንዳየሽው እሷ ከመጀመሪያው እስከ መጨረሻው ያለች ብዙ ሚና ያላት ገጸ ባህሪ ስለሆነች ችሎታ በጣም የሚጠይቅ ነገር ነው። ስለዚህ ሳስብ ሰላም ነች የመጣችልኝ። ሰላም የሆነችበት ምክንያት በእኔ በኩል
ትግርኛ ስለምትችል ብቻ ነው እና ጎበዝ ሆናይ ስለሆነች ነው ያሰብኳት። ከዛ ስንገናኝ ግን የሚገርም ታሪክ ነግራኛለች እሷ። አዘም እሷ ራሷ የታጋዮች ልጅ ነች፣ እናቷም አባቷም ታጋዮች ናቸው። ያ ደግሞ ተጨማሪ ምክንያት ነው ለኔ ማለት ነው። በቤተሰቦቿ ታጋዮች መሆናቸው ለታሪኩ ሩቅ አትሆንም፣ ትሰማለች። በዛ ላይ ደግሞ ስሜቱም ይኖራታል። ችሎታውን የማምጣት ያንን በተለይ የሚገልጽ ትወና የማሳየት ብቃቷ ከፍ ይልልኛል በሚል እሳቤ ነው። አዎ በጣም ደግሞም ሆነም እንደዛ ከሄድን በኋላ ምንም እኔ ለአንድ ሴኮንድ እንኳን ቅር ብሏት ወይ ያማረረችበት ቀን አላስታውስም። በጣም ብዙ ውጣ ውረዶች ነበሩት፣ እንዳልኩሽ በረሃ ነው፣ ብዙ ችግሮች አጋጥመውናል። ግን ምንም በቃ በደስ ብሏት ነው የሰራችው። እንግዲህ ያው ሰላም ባትኖርም ለምን እሷ ደግሞ መተወን እንደፈለገች አንተ ለምን እንደመረጥካት አስረድተኸኛል። ዛሬ ሰሞኑን አዲስ ዳሰሳ እያደረገ ያለው ስለ ቤዛ ፊልም አሰራርና ታሪክ ነው። በነገራችን ላይ ይህንን ፊልም ስንዳስስ ይህ ፊልም የእውነተኛ ታሪክ ነውና የፊልሙ እውነተኛ ታሪክ የተነገረላት ሴትን አግኝተናል። ወደ ኋላ እሷን እናነጋግራለን። ቆይታችሁን ከሰሞኑን አዲስ ጋር ጋችሁ ተከታተሉ። እውነተኛ ታሪክ በፊልም ሲሰራ ወይም በቲያትር ወደ ጥበብ ሲመጣ ለደራሲው እንደ ልብ ወለድ ያህል የፈለገውን ያህል ምናቡን በደንብ ማስፋት እሱ እንደፈለገው የመጻፍ እንትኑ ይገደባል ብዬ አስባለሁ። እና ይህንን ፊልም ስትሰራ ድርሰቱን ስትጽፍ ያጋጠመህ ነገር እንዳልሽው ይፈትናል። እውነተኛ ታሪክ ላይ የተመሰረተ ፊልም መስራት ፈተና አለው። የአኩሬሲ ማለት ነው፣ የትክክለኛ የማድረግ ወደ እውነተኛ ታሪኩ የማምጣት ነገር ይጠበቅብሻል። ወደዚህ ድርጅት ስንመጣ ደግሞ ሌላ ፈታኝ የሚያደርገው ነገር ምንድን ነው? በህወሓት ትግል የሆነ የግል ዝና የሚባል ነገር የለም። ሁሉም ነገር የሚደረገው ለህዝቡ ነው። ትግሉ ለህዝብ ነው። ታሪኩም የህዝብ ነው፣ የግለሰብ አይደለም። ታሪካቸው ሲጻፍ ራሱ አንዳንዴ በኮድ ነው የሚጻፈው። አመራሮች ራሳቸው ጓድ 405 እንዲህ አድርጎ እንዲህ መርቶ ሊባል ይችላል። ስሙ ላታገኙ ይችላለች። ስለዚህ አሁን በታሪኩ ላይ ያሉ ሰዎች ራሳቸው በጣም ሀምብል ይሆናሉ። የራሳቸውን ታሪክ ማግዘፍ አይፈልጉምና በቃ ለመናገር ራሱ አይደፍሩም። ያ አንድ በጣም ፈታኝ ያደርገዋል። በሌላ በኩል ደግሞ እነዚህ ሰዎች በህይወት አሉ፣ አዜብ በቀለም በህይወት አለች። ስለዚህ በተቻለ መጠን እነሱን የማርካት እነሱን የማስደሰት ማለት ነው በታሪኩ በቃ እውነተኛ ተሰርቷል የሚል ስሜት የመፍጠር ግዴታ ይኖራል። ከዛ ውጭ ግን በጣም እንደ ልብ ወለድ በደንብ እንደፈለግሽው አትሄጂም። ግን ራይተርስ ላይሰንስ ደግሞ የሚባል አለ። ደራሲው የራሱ የሆኑ ነገሮች የመጨመር መብት አለው እና ሁሉም ሲኖች ብታያቸው እውነተኛ ታሪክ ላይ ያሉ ሲኖች ናቸው። እውነተኛው ታሪክ ላይ ያሉ ግን ዳያሎጉ እንግዲህ ይሄ በጣም ብዙ ዓመት ነው ወደኋላ የሚመልሰን ታሪኩ ማለት ነው። እስከ 30-31 እንደዚህ ዓመት ሊመልሰን ይችላል ወደኋላ። እና እያንዳንዱ ዳያሎግ እያንዳንዱ የነበረው ኢቨንት ላይ ማን ምን አለ ልታገኙ አትችም። ማንንም አያስታውሰውም። እንዲያውም ታጋዮቹ ሁሌ ሲታገሉ ዛሬ ሞታለሁ ነገ ሞታለሁ ስለሚሉ ብዙ ጊዜ እንዲያውም ማስታወሻ የመያዝን ባህልም ብዙዎቹ የላቸው ማለት ይቻላል። ብዙም አያስታውሱትም። በቃ ወደፊት ነው፣ በቃ እንደዚህ ሁኜ እሞታለሁ እንጂ ቆይቼ ይሄን ጽፌ እንደዚህ የሚል ስለማያስቡ አስቸጋሪም ነው። ስለዚህ የእኔ ፈጠራ የሚመጣው እዛ ላይ ነው ማለት ነው፣ እነዛን ክፍተቶች እነዛን ጨለማዎች መሙላት። ታዝኾንሰ ዘጥንሰኪ ጠንስኪ ክስልም ፊልሙ ላይ እንዳየሁት እዚህ ላይ ወሲብ ይፈጸማል፣ እዚህ ላይ ደግሞ ይሄን እንደ መነሻ እናደርጓለን፣ እዚህ ላይ ደግሞ አዜብም ተጠርታ ወሲብ ለመፈጸም ስትመከር ምናምን አለ ፊልሙ ላይ እና እዛ ላይ በምናብህ የፈጠርከው ነው ወይስ እንደው እሷ ላይ ያለችው እውነተኛ ታሪክ ናት? አይ እውነተኛ ታሪክ ነው። ጠርተው አቦይ ስብሐት ነው ያኔ ሊቀመንበር የነበረው። በእነሱ ደረጃ በአቦይ ስብሐት በእነ ሀየሎም ደረጃ ነው ሚሽኑ ወይም ደግሞ ተልእኮ የተያዘው። ስለዚህ እነሱ በቃ ያቺን ለተልእኳ ማሳካያም ማስፈጸሚያ የሚያደረጓት ነጥብ እሷ ነች። የግብረ ስጋ ግንኙነት ማለት ነው። ደርግም እኮ ያውቃል የግብረ ስጋ ግንኙነት እንደማያደርጉ ያውቃል። ስለዚህ ያንን ነው
ደርግን ለማታለል የተጠቀሙበት። ስለዚህ በደንብ ነው አመራሩ ይሄንን አስቦ ነው እንደዛ እንድታረግ ያደረገው። ወያኔ ግጂ እናንተ ጋር የመጣው ነው። ቆንደና መጣሽ? ቤትሽን ፍጭ። ፊልሙ ተሰርቶ የአንቺን ህይወት ታሪክ ይዞ ወጥቶ ስትመለከቺው የነበረሽ ጊዜ ምን ይመስላል? ለመጀመሪያ ጊዜ እንዴት ነው ያየሽው? የኛው ፊልም ተሰርቶ ከወጣ በኋላ የተሰማኝ ስሜት በጣም ጥሩም የተደብላለቀ ስሜትም ነው የተሰማኝ። ምክንያቱም ይሄ ፊልም ምንም እንኳን እኔ መሰረት አድርጎ የተሰራ ቢሆንም ይሄ ታሪክ የህዝብ ታሪክ ነው፣ የብዙዎች ታጋዮች የስራ ውጤትም ነው። በአጋጣሚ ሆኖ እኔ በህይወት ተርፌ ለመሰራት ቢበቃም የጠቅላላ የህዝብ ታሪክ ስለሆነ በጣም ደስተኛ አድርጎኛል። እንደገናም ደግሞ ወደ ኋላ ተመልሼ ያለፈውን ውጣ ውረድና መስዋዕትነት እንዳስታውስ አድርጎኛል። ሰው የተደበላለቀ ስሜት ነው የተሰማኝ። በአጠቃላይ ግን ደስተኛ ነኝ። ስለዚህ በጣም ተዋጥቶላችኋል። በደንብ እናንተን ይመስላሉ። በዛ ጊዜ የነበረውን ነገር በደንብ ያስታውሳሉ። እንዳልኩሽ ከጠበቁት በላይ ነው እና ካለባበሳቸው ጀምሮ ቦታ አመራረጣቸው ራሱ በጠቅላላ የበረሃ ቦታ ነው ይመስለው። ድሮ ምንወጣው ምንወርደው ጦርነት ምናካሄድበት ቦታ ያ ሁሉ በምናብ ወደ ኋላ እንድመለስ አድርጎኛል። ስሜትሽን ወደ ኋላ ጓደኞችሽን ሁሉንም የምታስታውሽበት ሁኔታ ነው የሚፈጥረው ና በጣም ኢሞሽናል ነው የሚያደርገኝ። ይቅርታ እና ጥሩ ነበር። በጣም ጥሩ ነው ያቀረቡት። ፊልሙ ላይ የእውነተኛ ታሪክ ስለሆነ ምናልባት መሳሪያዎቹም ልብሶቹም በእውነት ያን ጊዜ የነበሩ ናቸው ወይስ እንደገና አሰርቷቸው ነበረ ወይ የሚለውን እያሰብኩኝ ነበረው እና እሱን እንዴት ነው ያደረጋችሁት? ትክክለኛ የጦር መሳሪያ፣ ትክክለኛ አልባሳት ነው የተጠቀማችሁት? አሰፍቼ ነው አብዛኛው ማለት ነው። ግን በዛ ጊዜ የነበረ ስታይል አለ። አሁን ቁምጣ ሱሪ አለ አይደል? በየጊዜው ይሻሻላል ዲዛይኑ ማለት ነው። ግን በዛ ጊዜ የነበረው ዲዛይን አለ፣ ከፎቶ ማግኘት ይቻላል። ሰዎችም ደግሞ አሉ፣ አሁን ታጋዮችም የነበሩ ቤታቸው ያላቸውም አሉ። እንደዚህ እነዚህ ነገሮች ከእነሱም በመውሰድ ነው ያሰፋ ነው ማለት ነው። መሳሪያው ከትግራይ የሚሊሻ ጽህፈት ቤት ነው በውሰት የወሰድ ናቸው። ስለዚህ በዛ ጊዜ ድርጅቱ ምን አይነት የጦር መሳሪያዎች ይጠቀም ነበረ፣ ገናም አቅምም አልነበረም፣ ትላልቅ መሳሪያዎች አልነበሩ። ስለዚህ እንደ አርፒጂ መትረየስ ናቸው ትላልቅ የነበሩት። እሱ ላይ ጥናት አድርግ ያለው ያልነበሩትም ላለመቀላቀል ማለት ነው። ፊልሙ የተሰራበት ቋንቋ በትግርኛ ነው፣ በትግርኛም በአማርኛም ነው። እስቲ ለምን እንደዛ ማድረግ አስፈለገ? በትግርኛና በአማርኛ ነው ለታሪኩ ታማኝ ለመሆን ነው የሞከርኩት። በዚህ ጊዜ ግን ህወሓት ውስጥ የተደረገ ታሪክ ነው ይሄ። ስለዚህ ቋንቋም ትግርኛ የነበረው። ስለዚህ አንዱ አኩሬት ለማድረግ በእውነተኛ ታሪክ ላይ የተመሰረተ ፊልም ሰሪ በቋንቋው መስራት ነው። ስለዚህ ትግርኛ ያለበት ላይ ትግርኛ ይሆናል። ከዛ በኋላ ግን አንዱም ስልጠና የሚሰጣት እሷ አማርኛም ጭምር ነው የሰለጠነችው። ወደ ደርግ ስትገባ እንዴት መግባባት እንዳለባት፣ ምን ማድረግ እንዳለባት እንደዚህ። ስለዚህ ወደ ደርግ ከገባች በኋላ ያለው ደግሞ አማርኛ የሆነ ነው የሚሄደው ማለት ነው። ሁሉም ላይ ግን ሰብታይትል አለው? አዎ፣ ለትግርኛውም የአማርኛ ሰብታይትል አለው፣ ለአማርኛው ደግሞ የትግርኛ ሰብታይትል አለው። ያንተ ገጸ ባህሪ ምን እንደሚመስል በደንብ ብታብራራው ደስ ይለኛል። ፊልሙ ላይ ሁኜ እንደተወንኩት አቦይ ስብሐት የትግሉ የህወሓት ሊቀመንበር ነበሩ በዛን ሰዓት። በተጨማሪ ደግሞ አዜብን አሳምነው አዜብ በቀለ ዋና ገጸ ባህሪ አሳምነው ወደ ከተማ እንድትገባ ከሀየልም ጋር ተነጋግረው ሀሳብ ያነሱ ናቸው። ፊልሙ ላይ ይህንን ይገልጻል። ያን ገጸ ባህሪ ለመጫወት ብዙ ጊዜ ያው ዳይሬክተሮች ወይ ደራሲው በሚነግርህ ነው የምትሄደው። አንተ ግን በህይወት ያለ ሰው ገጸ ባህሪ ወስደህ ስለሆነ የምትጫወተው እንደው ከእሳቸው የወሰድከው ነገር ካለ
ያንንም ደግሞ ይመስላል ብለ እንደ ካራክተር ዴቨሎፕ ለማድረግ ሞከርከው ነገር ካለ ብትነግረኝ። ብዙ እንትኖችን አይቻለሁ ብርሃኔ ያግዘኝ አበይ ሰዓት ያደረጋቸው ኢንተርቪውዎች በርሃ ላይ የተናገራቸው ነገሮችን ብዙ ነገሮች ከሱ እንደወስድ ሞክር ያለው ብዙ የሚያደርጋቸው ነገሮች አሉ እንደዚህ የሚያስበው ሐሳብ እና እሱን ከሱ ለሞራ የጀስቸሮቹ ምናምን አነጋገሩ አዎ አነጋገሩ የሚያደርጋቸው ነገሮችን እሱን ለመውሰድ ሞክር ያለው። ሌላው ኮስተር ያለ ነው። አዎ ሲስቅ የሚያስቅ ነገር እየተናገረ ኮስተር ብሎ ምን ያደርጋል ራሱ አይስቅም አይደል? ይስቃል ከንግድ ኮስተር ብሎ ነው የሚያስቅ። ስለዚህ እነሱን ወስጃለሁ ለለ ሌላስ እንደው አነጋገር ላይ አነጋገር ያው ትንሽ ባንመሳሰልም በስብና ልንመሳሰል አንችልም። ያው እድለኛ ነኝ እሱን ወክዬ በመስራቴ። በተረፈ ግን የቻልኩትን ያህል ሞክሬ ያለሁ ላለ ያው በተረፈ ደግሞ ተመልካች ነው የሚመሰክረው። ነገር ግን አሁን አንተ ተዋናይ ነህ። ከዚህ በፊትም እንግዲህ ሌሎች ገጸ ባህሪዎችን ተጫውታለህ። አሁን ደግሞ የተጫወትከው በህይወት ያለ ሰው ነው። ስለዚህ የማነጻጸር እድሉ ሰፊ ነው የሚሆነው እና እስካሁን በታየው ላይ የተሰጠህ መልስ ምን ይመስላል? እስካሁን ድረስ ጥሩ ነው። እኔም ለመጀመሪያ ጊዜ ነው እንደዚህ አይነት ስራ ስልሽ ትንሽ ከብዳል። እንዳልሽው በህይወት ያለ ሰው እሱን ገጸ ባህሪ ወክለህ ስትጫወት ተመልካችም ያየዋል። በሚናገረው ይሁን ኢንተርቪው በሚደረገው በሁሉም ነገር እንዴት መሰለው ይሄ አይመሳሰልም እኮ ይልህ ይችላል። የምትችለውን ያህል በትወና ነው መምሰል የምትችለው እንጂ በአካል መምሰል ላትችለው ትችላለህ። ግን በምታደርጋቸው ንግግሮች እሱ የሚናገራቸውና አንተ የምትናገራቸው ንግግሮች በቃላት ይሁን ባሉት ነገሮች ለመምሰል ትሞክራለህ። እኔ እንጃ መስዬ ተውኛለሁ እላለሁ። የቀረጻ ጊዜያችሁ ጊዜ የነበራችሁ ሁኔታ ምን ይመስላል? በረሃ መሄድ አስቸግራል። በዛ ላይ ሙቀቱ አለ። አብዛኞቻችን ደግሞ የከተማ ልጆች ነን። ስለዚህ የእግር መንገድም አለ፣ መኪና የማይገባበትም እየገባ ነው የምንሰራው። ሰላምም በጣም የተፈተነችበት ነው። በነገራችን ላይ ሌላ እንዲያውም እንደ አጋጣሚ ሊሆን ይችላል እንደ ችግርም ከፍተኛ ሊባል የሚችል አደጋ ሊያጋጥመን የነበረው እንዳልሽው ብዙ መሳሪያ ነው የነበረው። በአጠቃላይ ክላሹም አርፒጂውም መትረየሱም እንደዚህ ተደምሮ ወደ 200 ሊሆን ይችላል የነበረን ማለት ነው። አጠቃላይ የያዝ ነው። በቂ ትግል ለመጨመር የሚያስችል መሳሪያ ነው ይዛቸው የነበራቸው። እንዴ ድርጅቱ ከጀመረው አንጻር ድርጅቱ እኮ በአምስት መሳሪያ ነው የጀመረው። አንዳንዶቹ እንዲያውም አይሰሩም። የእናንተ ግን የሚሰሩ መሳሪያዎች ናቸው? ጥይት የለውም እንጂ አብዛኛው የሚሰራ ነገር ነው። ከዛ ከሽሬ ወደ ደደቢት መንገድ ላይ ወደ ቀኝ ታጥፎ ማይዒባራ የሚባል ቦታ አለ። በጣም የሚገርም ቦታ ነው። እዛ መቅረጽ ነበረብንና ብዙ መሳሪያ ይዘን ገባን ወደዛ። ስለዚህ መኪና የማይገባበት ቦታ ስለሆነ መሳሪያ ሁሉም እየያዘ ሁለትም ሶስትም እየያዘ ነው የሚሄደው። በዛ ላይ አለባበሱ የታጋይ አለባበስ ነው አብዛኛው የለበሰው። ከዛ ላይ ስንገባ መረጃ ለካ ደረሰና ወደ ጸጥታ ኃይሎች ከተወሰነ ጊዜ በኋላ ተከበናል። እኛ ጫካ ውስጥ ገብተን ቀረጻ ጀምረናል። ለካ በሁለት ዙር ይሁን እንደዚህ ተከበናል አናቀም። በኋላ ሌላ ቀሪ ምግብ ይሁን ሰዎች ይሁን የሚመጡ ነበሩና መኪናው ድጋሚ ሲመጣ ተከቦ እንዴት ብሎ ይግባ መኪናው ያለበት አካባቢ ታጣቂዎች ፖሊስ ሚሊሻ ያዩና ምንድነው ሲባል እዚህ ጠላት ገብቷል ተባለ። ያኔ ደግሞ ደምሒት የሚባል አለ አይደል ኤርትራ የነበረው ቡድን የገባ አንዳንድ ችግር ይፈጠር ነበር። ስለዚህ እነሱ ናቸው ተብሎ ተከበናለከ። እኔ ደግሞ ስልኬ ሳይለንት ነው፣ ይደወልልኛል፣ ምንም መልስ መስጠት አልቻልኩም። እና እዛ አካባቢ ሰዎች ይጠይቃሉ፣ ወደ ሽሬም ወደ መቀሌም እንደዚህ አይነት የምታውቁት ነገር አለ ወይ? ምንም የምናውቀው ነገር የለም ተባለ። እኔም ቀረጻ አረጋለሁ ብዬ ነበረው የካይፍ ነበረ፣ ግን ቀረጻ ጀመር ነው ከግንቦት ግማሽ በኋላ ነው። ይሄ የሚሆነው እንግዲህ ግንቦት መጨረሻ አካባቢ ነው። እና ደብዳቤ የሰጡን ሰዎችም ረሰውታል፣ የካይት አካባቢ ነበረ ቀርጻል ያለው። ስለዚህ አዎ ጨርሰዋል ብሎ አስበዋል። እና የምናውቀው ነገር የለም። ከዛ ምንም አናውቅም ሲባል በቃ በሉ ተብሎ ከበው በቃ ውጊያ ጦርነት ሊከፍቱብን ነው። በኋላ ከዛ የሆነ ሰው መጣና እየሮጠ መጥቶ ነገረ እንዲህ ተከበለ። እና ማን አለ ያሬድ ሹመቴ አስተባባሪ ነበረ፣ መብራቱ ታረቀም ነበረ። እነሱ አንድ ፖሊስ በነገራችን ላይ ነበረ። ፖሊስ ራሱ ሊታመን አልቻለም፣ ሊያምኑት አልቻለም። ምክንያቱም ሽሬ ያለውም የመንግስት አካል አያቀንም፣ መቀሌ ያለውም አያቀን።
ከዛ ላይ ሲባል ስልኬ ሳይ ከመቀሌ የትግራይ ሚሊሻ ጽፈት ቤት ኃላፊ ደውሎልኝ ነበር። ስደውል እናንተ ናችሁ ያለ። አዎ። ለታዲያ ተከባችኋል እኮ እንደዚህ እኮ በቃ ቶክሲኮሊ ከፍቱባችሁ እኮ ነው ያሉት እናም ተብሎ በኋላ ሽሬ መቀሌ እንደዚህ ተደዋውለው ነው የዳን ነው ማለት ነው። እንዲያው ምን ሲሉ ነበር በኋላ ሲነግሩኝ ፎቶ አየሁኝ በኋላ በጣም ብዙ ናቸው የመጡት እና አንዳንዱ ሚሊሻዎች ከያረሱ ነበር ገብሬዎች ናቸው ከዛ ነው ተነስተው እንዲህ ጣላት ገብቷል ቶሎ ድረስ ብሎ ነው የመጡት እና ከበው እስኪጣራ ድረስ ቆይ ተብሎ በጣም በቃ ተመልሶ ማረስ ፈልጓል አረብ አካሽ ቶሎ ጀምሩትና ተዋግተን ቶሎ ወደ ስራችን እንመለስ ይያሉ ነበር አሉና ጨርሰውን ሊመለሱ ነበር ያጋጥመናል በጣም አስደንጋጭ አጋጣሚም ነበራቸው ማለት ነው። የፊልም ኤድና ሞል ሲመረቅና መቀሌ ያለው ኤድና ሞል እንደገና ሲመረቅ ነው እንጂ ከዛ ውጪ ለህዝብ እይታ አልቀረበም። ሲኒማ ቤት ገብቶ የምናይበት ሁኔታ ይኖራል እማናይስ ከሆነ አሁንስ ለምንድን ነው ያልገባው? የተሰራው ለህዝቡ ነው እና የግድ መታየት አለበት። ፊልም እኮ ተሰርቶ ቁጭ ካለ ምንም እንዳልተሰራ ነው። አዎ እንደሌለ ነው እንዳልተሰራ ነው። ስለዚህ ግን አሁን እንዳልኩት ብዙ ገንዘብ ነው ያወጣበት። እኔ እዚህ ላይ ማቆም አልፈልግም። እዚህ ላይ ከስሮ መውጣት ይችላል ቁጭ ማለት ይችላል ግን ከስሬ ቁጭ ማለት አልፈልግም። አንደኛው ፓሽኔ ነው ፊልም መስራት፣ ሁለተኛ ደግሞ ሌሎች ልሰራቸው የምፈልጋቸው ታሪኮች አሉ። ስለዚህ ቢያንስ ያወጣሁት ገንዘብ መመለስ አለብኝ ሌላ ፊልም እንድቀጥል ማለት ነው። በሲኒማ ቤት ደግሞ ላገኘው አልችልም። አሁን ሲኒማ ቤቶች በጣም በሚገርም ሁኔታ 50 50 ነው የሚካፈሉ። ይሄን ያህል ገንዘብ ይሄን ያህል ጉልበት አውጥተሽበት ማለት ነው። ያን ያህልም ደግሞ የትም ብዙ አሁን ባሉ ሲኒማ ቤቶች እንኳን ቢታይ እንኳን ያን ያህል ገንዘብ ማውጣት አይቻልም። በጥቂት ሳምንታት ነው ፊልሞች አሁን ታዩ ቢባል 2 ወር 3 ወር ሊሆን ይችላል። ስለዚህ ሌላ መንገድ መፈለግ አለብኝ እንጂ ሲኒማ ቤት ገብቶ አናየው። ይገባል ሲኒማ ቤትም አይገባል፣ ግን በተወሰነ መልኩ ስፖንሰሮች ማግኘት አለብኝ ገንዘቤን የምመልስበት ማለት ነው። ስፖንሰርድም ሆኖ እኔ እንዲያውም ሰው 50 ብርም 40 ብርም 60 ብርም ከፍሎ ከሚያዩ ይልቅ ስፖንሰሮች አግኝቼ፣ ምክንያቱም ይሄ ታሪክ አሁን ያለችባት የሀገራችን ታሪክ የለወጠም ታሪክ ነው። ሀገራችን የተለወጠችበት ታሪክ አለ። የዛ ታሪክ አንድ አካል ነው ይሄ ታሪክ። ስለዚህ እኔ ይህን ታሪክ ስሰራ ወይም ሳስብ አዲስ አበባ ላይ የምናየው ባቡር እየተገነባ ያለው የህዳሴው ግድብ ዓለም እየመሰከረለት ያለው ፈጣን ኢኮኖሚ እንደዚህ ናቸው ይመጡብኝ። የነዛ ሰዎች መስዋዕትነት ያለ ደሞዝም ግብረ ስጋ ግንኙነት ሳይፈጽሙም ሞቶ ተሰውቶ እንደዚህ አይነት ነገሮች ፈጥሯል ብዬ ነው የማስበው። ይሄን የሚመጣብኝ ስለዚህ ሰዎች እንዲያዩት ፈልጋለሁ። ለመደገፍ ብቻ አይደለም የምናየው ታሪክ፣ ለመቃወምም ማወቅ አለብን አይደል? ምንድን ነው የምትቃወሚ ማወቅ አለብሽ። ስለዚህ ማወቅ በጣም ወሳኝ ነገር ነው። ማየት እና ብዙ ሰው እንዲያዩ ፈልጋለሁ። ከፍለው እንዲያውም ከሚያዩት የሆነ ስፖንሰር አግኝቼ ሰዎች በነጻም እንዲያዩት ነው የምፈልገው ማለት ነው የኔ ፍላጎት። ስለዚህ ምን ያህል እየሰራህ ነው? እሱ ላይ እዚህ ላይ እየሰራሁ ነው። የትግራይ ክልልም ተስፋዎች ሰጥቶኛል ለማገዝ። ስለዚህ እነሱ እየጠበቁ ነው። እገዛው ካገኘው ወደ ህዝቡ ይመጣል ማለት ነው። የመጨረሻ ጥያቄ ግን የሚሆነው ምንድን ነው፣ ይሄ ፊልም አሁን አልወጣም አልታየም። እኔም ተጋብዤ ነው ያየሁት ምረቃቱ ላይ። ግን በተለያዩ ድረገጾች ፖስተሩ ወጥቶ የተለያዩ አጨቃጫቂ አስተያየቶች አሉ እና ምን ትላለህ ስለሱ? እኔ እንዲያውም በዚህ ጉዳይ ላይ እንኳን ብዙ ማውራትም አልፈልግም ነበረ። ምንድን ነው ያው ማንኛውም ስራ ሲሰራ ድጋፍም አለው ተቃውሞም አለው ትችትም አለ፣ ተገቢም ነው። በተለይ ብዙ ትችቶች ይታያሉ። ለየት የሚያደርገው እሱ ነው፣ በፖስተር ብቻ። እኔ እንዲያውም ስቀልል ለጓደኞች የምላቸዋለሁ፣ በፖስተር ብቻ ፌስቡኩን ያንቀጠቀጠ ፊልም እላቸዋለሁ። ምንም ነገር ሳይታይ ፖስተሩ ብቻ ሲለጠፍ ነው በጣም ብዙ ሰዎች፣ ብዙ ማለት እንኳን ይከብዳል፣ ግን ተቃውመው ነው ብዙ ሰዎች ሳይሆኑ ተቃውመው ጫጫታው ብዙ ነው። እና ይሄ ምን ያህል ብዙ የቤት ስራ እንዳለብንም ያሳያል። ገና ስላላየ ነው ነገር ስላልሰማነው ነገር ስላላወቅነው ነገር ዝም ብለን ስንጽፍ በጣም የሚያሳዝን ነው። ስለዚህ ፊልሙ ሲታይ እነዚህ ነገሮች ይፈታሉ ብለህ ታስባለህ? ሊፈቱም ላይፈቱም ይችላሉ። አንዳንዱ የማይፈቱም ይመስለኛል፣ ምክንያቱም ፒውርሊ ከጥላቻና ከዘረኝነት ጋር የተያዙ ነገሮች አሉ። እነሱ ብዙም አያሳስቡኝም። ማለት አንድ ሰው በቃ ያ ጥላቻ ካለው
ያ የዘረኝነትም ይሁን የፖለቲካም ጥላቻ ካለው ያው ጊዜ ይወስዳል ያንን ለመፍታትና የኔ ፊልም ስላየ ያንን ነገር ይጠፋል ብዬ አላስብም። ቢጠፋ ጥሩ ነው፣ ካልጠፋም ምክንያታዊ በሆነ መልኩ መቃወም፣ መከራከር፣ መተቸት በጣም አስፈላጊ ነገር ነው። አሁን የሚያሳዝነው ምክንያታዊ ባለመሆኑ ነው፣ ባልታየ ነገር መሆኑ ነው የሚያሳዝነው። ግን እኔ እውነቱን ለመናገር በጣም ነው ደስ ያለኝ፣ ምክንያቱም ፍሪ ፐብሊሲቲ ነው፣ ነጻ ፕሮሞሽን ነው። አዎ ነጻ ፕሮሞሽን ነው። እንደዚህ አይነት ሰዎች በብዙ ነገር በመጻፋቸው በመንጫጫታቸው ብዙ ደግሞ ደጋፊዎች ተፈጥረዋል። ስለዚህ አጥቅም አለው። ሌላ ግን ማለት እንፈልገው ምንድን ነው፣ አንደኛ የትም ማዕዘን ላይ የተሰራ ኢትዮጵያ ውስጥ የትኛውም ማዕዘን ላይ የተሰራ ታሪክ የሁላችንም ታሪክ ነው። ይሄ ታሪክ ደግሞ ወደንም ጠላንም የሀገራችንን ታሪክ የቀየረ ነው። ያንን ለውጡ ልንደግፈውም ልንቃወሙም እንችላለን። ለምሳሌ የደርግ እኮ የ17 ዓመት ታሪክ የእኔ ታሪክ ነው። በቃ ምንም ላረገው አልችልም። ጥሩም ሊኖረው ይችላል፣ መጥፎም ሊኖረው ይችላል። መጥፎም ሆነ እኔ እየመረጥን አይደለም ኢትዮጵያ የምንሆነው። ኢትዮጵያ ውስጥ በታሪካችን በሀገራችን ያሉት መጥፎዎቹም መጥፎም ይሁን ጥሩም ያው የኛ ብለን መቀበል ግዴታችን ነው። ግን ጥሩ ነገር ነው የምናጎላው ማለት ነው። ጥሩ ነገር ለማምጣት እንሞክራለን። አሁን የተከታተላችሁት የሰሙንና አዲስ ዝግጅት ቤዛ የተሰኘውን ፊልም ታሪክና አሰራር ሲዳስስበት የነበረውን ፕሮግራም ነው። መቼም ከዚህ ዝግጅታችን ቤዛ ፊልም የብርሃኔ ንጉሴ ፊልም መሆኑን እንደዚሁም ደግሞ የእውነተኛ ታሪክ መሆኑን ከዛም ውጭ ደግሞ ሰላም ተስፋዬ በመሪ ተዋናኝነት እንደምትጫወትበት መረጃ እንዳገኛችሁ ተስፋ አለኝ። በነገራችን ላይ ቤዛ ፊልም እንግዲህ እስካሁን ለሲኒማ ቤት እይታ ክፍት አልሆነም። ነገር ግን ለሲኒማ ቤት እይታ ክፍት ሲሆን እንደዚሁም ደግሞ ማየት የምትችሉበት አጋጣሚ ሲኖር ተመልክታችሁ አስተያየታችሁን ስለ ፊልሙ እንደምታደርሱኝ ተስፋ አለኝ። ዛሬ የነበረን ቆይታ ይህንን ይመስላል። ሳምንት በሌላ ፕሮግራም እንገናኛለን። እስከዛው ደህና ሰንብቱ። Thank you.